ራስ ኳላ ማለት እንግዲህ ከስሙ ጀምሮ ፍልስፍናችንን ወይ ደግሞ ምን ከተለውን ነገር የሚያሳየን ነው። ወደዚህ ግቢ እግራችን ከረገጥን ጀምሮ ምንድነው የምናስበው የሚለውን ያሳያል። እዚህ ፍቅር አስኳላ ውስጥ ልጆቻችን አስተማሪ ሳይሆን የሚያስፈልጋቸው ኤንቫይሮንመንት ፋሲሊቴት የሚያረጋግላቸው የሚያቀርብላቸው ተፈጥሮ ራሷ ታስተምራለች ብለን ስለምናምን በተቻለ መጠን ተፈጥሮን ይያዩ እንዲማሩበት ለማድረግ ነው። ስለዚህ ፍቅር አስኳላ የሚለው አንድ ሰው ሲመጣ ትምርት ቤት የሚለውን ነገር እኔ አቃለሁ አንተ አታቅም እኔ አስተምራለሁ የሚለውን ኮንሰፕት ረስቶ ምን ብሎ እንዲመጣ ነው ልጆች ሙሉ ናቸው የሚለውን። ስለዚህ ፍቅር የሚለው የመጀመሪያ የተወሰደው ከሁሉ የበላይ ፍቅር ስለሆነ ልጆቻችን እዚህ ግቢ ውስጥ ሲገቡ በፍቅር ነው ምንይዛቸው ለክ የእናትን አይነት ፍቅር ነው ምናሳያቸው በፍቅር ነው ጋይድ ምናረጋቸው። አስኳላ የሚለውን ደግሞ ስናይ ለክ የእንቁላል አስኳላነትን ይወክላል። አስኳላ ሶስት ነገሮችን መሆን ይችላል። እንደ ጫጩት ተፈልፍሎ ጫጭት መሆን ይችላል። ተበስሎ መበላት ይችላል። መበላሸትም ይችላል። ስለዚህ እዚህ ጀነሬሽን ላይ ለነገ ትውልድ ምናስቀጥልበት ጫጩቶችን ማፍራት እንችላለን። አለያ ደግሞ ለራሳቸው ብቻ የሚሆኑ ልጆች በዚህ ግቢ ውስጥ መፍራት የተበላሹ ትውልድ መሆን ይችላሉ። አስኳሉን ብቻ ስናየው እዚህ ግቢ ውስጥ ግን ጫጩት ሆነው ለነገ ትውልድ ማስቀጠል የሚችሉ እንዲሆኑና ፖቴንሻሉ ኦሬዲ እንዳለ አስኳላን ኢንቫይሮንመንት ነው እንጂ የምንሰጠው አስኳላ አስኳላነቱ ራሱ ይዞ ነው የሚመጣው። ስለዚህ ልጁ ራሱ ፖቴንሻሉን ይዞ ነው የመጣው። ሙሉ አቅም አለው። ልዩ ፍጡር ነው ዓለም ላይ ካሉ ገዢ ከሆኑ ትልልቅ ነገሮች ማፍለቅ ከሚችሉ። ስለዚህ ያንን ለትውልድ ማስቀጠል የሚችል ፖቴንሻሉን እናቃለን። ኢንቫይሮንመንት ደግሞ የኛ ድርሻ እንደሆነ ያንን የሚያሳይ ነገር እንዲገልጽ ነው ፍቅር አስኳላ ያለው ማለት ነው። ቅን ቡድን ተብሎ ከፍቅር አስኳላም በፊት ከ1996 ጀምሮ ያለ የጓደኛሞች ስብስብ አለና ማታ ማታ አዳር ፕሮግራም እያደረግን ምን መፍትሄ እናበጅ እንል ነበረ። እና በተለያየ ጊዜ አባላት እየተጨመሩ መጥተው ወደ 16 የቅን ቡድን አባላት ሆነን አንድ ካምፓኒ አቋቋመን። የግል ስብዕና ላይ ሰውን መለወጥ፣ አስተሳሰቡን በመለወጥ እንዴት ውጤት ማምጣት እንችላለን በሚለው ከሙያችን አኳያ ማለት ነው። እንግዲህ አስሚም የዚህ የፍቅር አስኳላ ባለራዕይ እሷ ነች ከመካከላችን። እሷም ቢዝነሷን ንግዷን ትታ ትምህርት ቤት ተቀጥራ አስተማሪ ሆና በመስራት 2 ዓመት ኤክስፒሪየንስ አድርገዋለች። ተቸግራ ሳይሆን ለራዕይ እውነት የኔ ጥሪ ነው የሚለውን እና በቃ ከአንጀቷ ነው ያለችው። አሁንም ካያት ልጅ አቅፋ ነው እና ልጆች ሁሉንም እንደዛ ነው የምታደርገው። ሀገራችን ውስጥ የትምህርት ጥራት ችግር አለው። ይሄ ጎሎታል። ልጆቻችን እንደዚህ ተቸግሯል ብለን እናስባለን፣ እናወራለን፣ እናያለን። ይሄንን እኛ ምን እናርግ? ጨለማን ከመርገም በርትቶ አንድ ሻማ ማብራት የሚል አባባል ዊዝደም አለና እኛ ለምን ከምናስበው ከምንናገድበት አንጀምርም? ስናቋቁመው ለምን ትክክል ነው ህፃናትን ከዛ ጀምረን በሚቀጥለው አንደኛ ክፍል ስንከፍት በሚቀጥለው ሁለተኛ ደረጃ ስንከፍት ይሄንን ስነ ምግባርና ተመሳሳይ ልጆችን እድገት የተከተለ ይዘን መሄድ እንፈልጋለን። ይሄ መልካም ዘር ይበቅላል፣ ይራባል። ሀገራችን ከተወሰነ ዓመት በኋላ በጣም ብዙ ትምህርት ቤቶች በዚህ መልክ በጣም ብዙ ትምህርት ቤቶች የልጆችን ችሎታ ተከትለው የልጆችን ማንነት እንዲያዳብሩ ወይም የሚያዳብሩ በርካታ ትምህርት ቤቶች ሀገራችን ውስጥ ይኖራሉ ብለን ተስፋ እናደርጋለን። እኔ ያለኝ ሙያ ማይንድ ፕሮግራሚንግ ላይ ስለሆነ ከልጅነት ጀምሮ 3 የተለያዩ ፌዞች አሉት ማይንድ። መጀመሪያ መቀበል ብቻ ወይም ደግሞ በቴታ ስቴት ላይ ሆኖ የመቅረጽ ስቴት ላይ ልጅ ነጭ ወረቀት ነው የሚባለው ስቴት እስከ እድሜ 6 7 8 ድረስ። ከዛ በኋላ ደግሞ የማመዛዘን፣ ከዛ በኋላ ደግሞ ሎጂክ ወይም አመክንዮ የምንለውን ፍላጎት የምንለውን እስከ እድሜ 17 ድረስ። ስለዚህ በትምህርት ቤት ውስጥም እንደየ ህሊናቸው እድገት ነው ማስተማር ያለብን። ብዙ ጊዜ ሎጂካል ማይንድ ዴቨሎፕ ሳያደርጉ ሎጂካል የሆኑ ነገሮችን ኤርሊ በመስጠት በልጆች የመገረም ነገር ነው አሁን ትምህርቶች ላይ የምናየው እና ሪዛልታቸውም ያን ያክል በህይወታቸው አመርቂ አይሆንም። ስለዚህ ብዙ ማሳወቅ ሳይሆን ብዙ ማብቃት ነው የሚያስፈልገው። ለማብቃት ደግሞ ከውስጥ ያለን ፖቴንሻል ማውጣት ነው። ማሳደግ የምንከተለው ስርዓት ወይም ዘዴ
ልጆች ከእምነታችን ይመነጫል እምነታችን ምንድነው ህፃናት በራሳቸው በተፈጥሮ ተፈጥሮ ያደላቸው እምቅ ኃይል እምቅ የማደግ አቅም አላቸው ብለን እናስባለን ስለዚህ አስተባባሪዎች ወይም በትምህርት ቤት አካባቢ የሚደረግ ነገር ያንን እምቅ ኃይል እንዲያወጡ መደገፍ ነው ብለን ነው እናምነው መደገፍ ያ እምቅ ኃይል እንዲያወጡ በራሳቸው እንዲያሳድጉት የመደገፍ ሚና መጫወት ነው ከዚህ ካስተሳሰባችን እናሰና ሙሉ ቀናቸውን ወይም ሙሉ ሰዓታቸውን በመደገፍ እነሱ የሚያረጉትን በማስተባበር አቅጣጫ በማስያዝ ላይ የተመሰረተ ነው ልጆች እንደማያውቁ ወይም ደግሞ አስቸጋሪዎች እንደሆኑ ወይ አንዳንድ ወላጆች ተንኮለኛ የሚሏቸዋል ተንኮለኞች እንደሆኑ የማሰብ ዝንባሌው ከፍተኛ ነው በብዙ ዘንድ ወይም ደግሞ አባባልም አለ ልጅ ያወቃው ለራት አይበቃም ስለዚህ እኔ አውቀላለሁ የሚል የተሳሳተ እይታ አለ እና እዚህ ደግሞ በአንድኛነት ትክክለኛውን መገንዘብ ነው ልጆች ልጅ በተፈጥሮ ኤክስፕሎር ለማድረግ ለማወቅ የሚጥር ነው ያየውን ሁሉ መንካት ይፈልጋል የነካውን ሁሉ በተለይ መጀመሪያ ላይ መቅመስ ይፈልጋል ለምን ትልቁ ሴንስ ህይወትን ለመረዳት መጀመሪያ መቅመስ ነው ከዛ በኋላ ይለያያል ማለት መንቀሳቀስ ሲጀምሩ ደግሞ በእጃቸው መንካት የማይወጣ ቦታ ላይ መውጣት የማይወጣ አሁንም በትምህርት አይጠቅስ ብናደርገው የማይወጣ ለኛ ነው የሚጥል ነው ስነ ስርዓት አይደለም አግባብ አይደለም ወዘተርፈንላል ልጅ ያጠፋ አይደለም በዛ ሰዓት ምን ያደረገ ነው ኤክስፕሎር ያደረገ ነው ለማወቅ እየሞከረ ማወቂያ ዘዴው በስሜት ዋሱ ነው ስለዚህ ልጆች ማለት ጤነኛ ህሊና ተሰጥቷቸው እስከ ተወለዱ ድረስ ለመማር ለማወቅ ለመገንዘብ በተፈጥሮ ተሞልተው ዝግጁ የሆኑ ናቸው እኛ በደከመን ሰዓት እነሱ መጫወት ሲፈልጉ አስቸጋሪ እንላቸዋለን እኛ በተኛን ሰዓት እነሱ ነቅተው እንቅልፋቸው አልቆ ሲጫወቱ በጠበጠኝ እንላለን ከልጁ ግን ስታየው የመበጥበጥ ሲጀምር ቃሉን አያውቀው ያን መበጥበጥ የሚባለውን ቃል ትርጉሙን አያውቀው እየኖረ ነው ስለዚህ እንቅልፍ ሲያልቅ ይነሳል ለሊት ነው ተኛ ብትለው አይገባውም ለምን የሚተኛው እንቅልፍ ሲመጣ ነው እንጂ ለሊት ስለሆነ አይደለም እና ልጆችን በትክክል ተገንዝቦ በተፈጥሮ የተሰጣቸውን ምቅ ኃይል በእነሱ ዝንባሌ ምክንያቱም ፈጣሪ የሰጣቸው ብቃት አለ ዝንባሌ አለ ፐርሰናሊቲ የምንለው አለ ያ በተሰጣቸው ዝንባሌ ውስጥ ነው ማስተማር ያለበት እኔ 3 ልጆች አሉኝ 2 ልጆች የ9 አመት እና የ7 አመት ልጆች አሉኝ አንዷ ደግሞ ባሁኑ የተወለደች ናት በጣም እንደናት እንደወላጅም ትልቅ ነገር የሚያሳስበው ትምርት ቤት ነው ከወላጅ ቀጥሎ እኔ ልጆቼን 3 አመት ያህል ቤት ተቀምጬ ነበር ያሳደኩትኝ which is በጣም ኢንቨስት አድርጌባቸዋለሁ ብዬ አምናለሁኝና ያንዳንዱ አይምሯቸው ላይ ተጠንቅቄ የነገ ሰልፍ እስቲማቸውን ያሁኑ ኑሯቸውን ሳይሆን የነገ ምን አይነት ልጅ ሊሆን ይችላል የሚለውን ሁሉም የህይወት ዘርፋቸው ላይ ለመስራት በመሞከር ነው ያሳደኩት ልክ የትምርት እድሜያቸው ሲደርስ ግን ወጥቼ ለማን ልስጥ ብዬ ሳስብ ትምርት ቤት መምረጥ በጣም ተቸግሬ ነበር ምክንያቱም የሚሰራው ነገር የነገ ማንነቱ ላይ የሚያተኩር ብቻ ሳይሆን በአብዛኛው ምን ይሆናል አካዳሚክ ነገር ላይ ይሆንና ኤቢሲዲ ለምደዋል ወይ ቁጥር ለምደዋል ወይ ግን ከዛ የተሻለ ወይ ደግሞ ከዛ በላይ መሰራት አለበት ብዬ ማምነው ስብእናው ላይ ነው ብዙ ዶክተሮች አሉ ግን ስብእና ያለው ዶክተር ነው ወይ የተፈጠረው ብዙ ፓይለቶች አሉ ግን ፓይለቱ ምን አይነት ስብእና አለው አሁን ላይ እንደ ትውልድ የሚያስፈልገን ፕሮፌሽኖች በደንብ አሉ ከፕሮፌሽን ጀርባ ያለው ስብእና ደግሞ ያስፈልጋል ስለዚህ ለልጆቼ ብዬ ሳስብ የምር እረፍት የሚሆነኝ ትምህርት ቤት እረፍት የሚሆነኝ ቦታ አጥቼ ነበር ስለዚህ ይሄንን መመስረት ብዬ ሳስብ ሞቶውንም አይታችሁት ከሆነ የልጆች ምቾት የወላጆች እረፍት ይላል ለልጆች ኢንቫይሮንመንትን በማመቻቸት ውስጥ ምቾታቸውን አግኝተው እንዲያገኙ ልክ ልጆቼ ኔ ጋር እናታቸው ጋር ሲመጡ እንደሚሰማቸው ምቾት እዚህ ግቢ ውስጥ ሲገቡ ምቾት ተሰምቷቸው እናቴ ጋር ያለው ፕሮቴክት ያረጋኛል ምፈልገውን መጠየቅ ይችላልው ነፃነት አለኝ ራሴን ሆንበታለሁ ብሎ እንዲያስብ ያደርጋል ሁለት ደግሞ ወላጅ መጥቶ ልክ በሩ ጋር አድርሶ ልጆቹን አስቀምጦ ሲሄድ ልክ አባት እናቱን ስትይዘው እንደሚሰማው ኮንፊደንስ እናት አባቱ ሲይዘው እንደሚሰማው ኮንፊደንስ እንዲሰማውና እረፍት እንዲሰማው እንፈልጋለን ቲንኪን እረፍት እንዲሰማው እንፈልጋለን ስለዚህ ሲመጣ ኢን ፊቸር በትክክል 25 አመት ብሎ ሲያይ ልጁ እዚህ ጋር ቆሞ የሚታየው በኮንፊደንስ የሚታየው እንዲሆን በማሰብ ነው ይሄንን ለመመስረት የተነሳ ነው ማለት ነው ያንን ደግሞ ከፈጣሪ እርዳታ ጋር
በተወሰኑ ፓይለት ፕሮጀክቶቻችን አይተናል ወላጆች የምር የሚያርፉበት ቦታ ሆኖ አግኝተናል ልጆቻችን ደግሞ አመስጋኝ ልጆች ፍሩትፉል የሆኑ ልጆች እየወጡ እንደነበር አይተናልና ለዚህ ነው የተቋቋመው ህፃናት እንዴት መማር አለባቸው የሚለውን በተፈጥሮ በተዘጋጁት ልክ መማር አለባቸው በማንነታቸው መማር አለባቸው ለምሳሌ አንድ ህፃን ከተወለደ ጊዜ ጀምሮ እድሜው 3 እስኪደርስ ድረስ ብዙ ጊዜ ምንም አያውቅም አንድ ፍሬ ነው በሚል መጥፎ ንግግር አሉታዊ ድርጊት ስለማያውቅ በሚል ወደ ህሊናው ውስጥ አይገባም ብለው ሰዎች አስበው ለነዛ ነገሮች ያጋለጡታል ለምሳሌ ፊልም ያየ አራስ ልጅ አጠገብህ ቢኖር ፊልሙ ተጽኖ ይፈጥርበታል ብሎ ማንንም ሰው አያስብም ነገር ግን በአይን በጆሮ በአፍንጫ በምላስ በቆዳ በዛ ሰዓት ማንኛውም ሴንስ የሚያደርገው ነገር ህፃኑ ይገባል ገብቶ ሪከርድድ ይሆናል ሚሞሪውን ወደ ኮንሺየስ አዌርነስ ለልጁ ላይ መጣ ይችላል በኋላ አደልት ከሆነ በኋላ የነዛ ያያቸው የሰማቸው ነገሮች ባህሪው ላይ ተጽዕኖ ይፈጥሩበታል አልፈልገውም ግን ለምንድን ነው ማደርገው ይላሉ ሱስ ሊሆን ይችላል ለምሳሌ ወይንም ደግሞ ጥላቻ ሊሆን ይችላል ግጭት ሊሆን ይችላል የጦርነት ፊልም አንተ ደጋግማ አክሽን ፊልም ያየ ልጅህ ገና ጻን ነው ትርጉሙ አይገባውም ማንበብ መጻፍ መናገር አልቻለም እስከ ከእድሜ 2 በታች ነው ስለዚህ ተጽዕኖ አይፈጠርበትም ብለን እናስባለን ነገር ግን ልክ እንደ ካሜራችን አሁን ሪከርድ እንደሚያደርገው ህሊናም ሪከርድ አድርጎ ያስቀምጣል ሰብኮንሺየስ ማይንድ ውስጥ ይቀመጥና የልጁ የወደፊት ኢንቴንሽኖች አርጋርጋለኝ በልበል አለኝ ብሎ የሚያደርገው ነገር ያ ይሆናል ስለዚህ መማር ያለባቸው ልጆች በንጹህ ኢንቫይሮንመንት ውስጥ ነው እስከ እድሜ 8 ድረስ በጎ መልካም ፍቅር ሰላም ደስታ የሆኑ ነገሮች እዚህ ግቢ ውስጥ እንደምታዩ መልካም ቃላት ብቻ ተመርጠው ነው የተቀመጡት በዛ ኢንቫይሮንመንት ውስጥ ሲሆኑ አንደኛ ልጆች መልካም ነገር ብቻ ሪከርድድ ይሆንባቸዋል የመጀመሪያው ይሄ መድረክ ነው ምን እናስባለ መሰለ አእምሮ እንደ የዳበረ መሬት ብንወስድ ቃል ወይም ሐሳብ እንደ ዘር ነው እነዚህ ጻናት በጣም ምቹ የሆነ የተሰጠውን ለማብቀል ለተሰጠውን ለመቀበል በጣም የተዘጋጀ የጧት አእምሮ ነው እዚህ ውስጥ የሚዘራው በቃል ነው ወይም በድርጊት ነው ስለዚህ እንዲበቅል የምንፈልገው ነገር ነው ምንዘራው እንዲበቅል በህይወታቸው ውስጥ እንዲበቅል በህይወታቸው ውስጥ በቤተሰቦቻቸው ውስጥ በቀጣይ ህይወታቸው ውስጥ እንዲበቅልላቸው እንዲያድግላቸው የምንፈልገው ነገር በቃል በድርጊት ምሳሌ በመሆን እናሳያቸዋለን ያ ማለት ምን ማለት ነው መልካም ያልሆነ ሰባዊነትን የሚገነባ ነገር ከቃል ጀምሮ አንደግፈም አጋጣሚ እንኳን ልጆቹ ቢጠቀሙ እኛ እሱን የሚተኩበትን መልካም ቃል በእንግሊዘኛ ፖዚቲቭ እንዳልከው በጣም መልካም የሆነ ፍቅርን መከባበርን መደጋገፍን አብሮነትን የሚደግፉ ቃላትን እንተካለን እኛ እሱን ስንል ሕፃናት ስለሆኑ ወዳው ይቀበሉታል ስለዚህ ማሳደግ ወደዚህ በህይወታቸው ውስጥ መልካም እንዲሆኑ ለራሳቸው ለቤተሰቦቻቸው ለሀገራቸው መልካም የሚሆኑበትን ነገር ነው ምንዘራው ወላጆችም በቤት ውስጥ መልካም ፕላትፎርም ቆይ እስቲ ዜና እኔ ተብሎ ልጆች ዝም ብለው ይባልና ጌም እየተጫወቱ ሊሆን ይችላል እነሱ ዜናውን ደግሞ በጆሮአቸው ይሰማሉ አብዛኛው ዜና ደግሞ ቆይ እስኪ ካለ ወላጅ ኔጌቲቭ ነው የሚሆነው ዜናው ስለዚህ ለብቻው ነው አዋቂ መስማት ያለበት ልጆች ወደ ሌላ ቦታ አዋቂ አመዛዝኖ ለሆነ ነገር ሊጠቀምበት ይችላል ልጆች ግን ዝም ብለው ውስጣቸው ይሰርጋል ከዛ በኋላ ኢንቴንሽናቸው ወደዛ አይነት ይገፋፋሉ ከውስጣቸው አያውቁትም ሲያድጉ አደልት ሲሆኑ ስለዚህ መድረኩ ንጹህ በሆነ ቦታ መማር አለባቸው በጎ መልካም ብቻ ቀና ነገር ብቻ ባለበት እንዴ ክፉ ነገር ምን አይነት ጉዳት እንደሚያመጣ መማር አለባቸው ለሚለው እሱ ደግሞ ክሪቲካል ማይንድ እና ኮንሺየስ ማይንድ ዴቨሎፕ ካደረጉ በኋላ ያም ከእድሜ 8 እስከ 13 ባለው 12 ባለው ክሪቲካል ማይንድ ዴቨሎፕ ሲያደርጉ ያኔ ብዙም ማያስፈልጋቸውም ከ13 ጀምሮ እስከ 17 ደግሞ ንቁ ህሊና የሚለውን ወይም አመዛዛኝ ህሊናን አመክንዮ ያለውን ህሊናን ፍላጎት ያለውን ህሊናን ሲያዳብሩ ያኔ ነው መውደቅ ምን አይነት ህመም እንዳለው ሱስ ምን አይነት ህመም እንዳለው
በማሳየት ፕራክቲካሊ የሆኑ ቦታዎች ወስዶ በማሳየት ያንን ነው ለልጆቻችን እኛ የምናደርገውና እንዲህ አይነት ማስተማር ነው ያለብን። በተለይ ታች ያሉትን ደግሞ ጀማሪዎቹ መልካም የሆነው በጎ የሆነው ነገር በመዝሙር ሊሆን ይችላል በእንቅስቃሴ በተግባ እንዲማሩ ማለት ፍቅር አስኳላ እንግዲህ በአራት ምሰሶዎችን ነው ይዘን የተነሳ ነው እንደ አንድ ተቋም ስንነሳ ማለት ነው። የመጀመሪያው መክሊታቸውን የሚያቁት ልጆችን መፍጠር 18 17 ላይ ስለሆነ እድሜ ላይ ስትደርስ ምንድነው የምፈልገው ግን የምር የሚማረው ደስተኛ ነው ወይስ የሚያበላ ነው የምኖረው? በአብዛኛዎቻችን የሚያበላ ነው የምንመርጠው። ለምደ ነው ህይወትን እንጂ ኢንስፓየር ሆነን በየቀኑ እያጣጣመን ህይወትን አንኖርም በአብዛኛዎቻችን። ይሄ ደግሞ የሆነው ምንድነው መክሊታችንን ታለንታችንን ፈልገን ካለመኖር ነው። ስለዚህ በፍቅር አስኳላ ውስጥ መክሊታቸውን የሚያውቁ ትውልዶችን መፍጠር እንፈልጋለን። 18 19 እድሜ ላይ ሲደርሱ ማነስ ሲባሉ ስማቸውን ብቻ ሳይሆን እኔ ለንዲ አይነት ታለንት አለኝ ይሄ የኔ ተሰጦ ነው ይሄን በአንድ በኩል መሪ እንደሆኑ ባንዱ ደግሞ ተከታይ እንደሆኑ አውቀው ያንድን ሰው ደግሞ መክሊቱን ተረድተው መኖር የሚችሉ ልጆችን ማፍራት ነው ትልቁ። ለዚህም በግቢ ውስጥ የቻለልንን ያህል ኢንቫይሮንመንቶችን አመቻችተናል። ከዚህ ግቢ ውጪም ደግሞ ወደ ተለያዩ ቦታዎች በመውሰድ ልጆች ታለንታቸው እንዲፈልጉ ማድረግ ነው። በሁለተኛ ፒላራችን ብለን የምናስበው ደግሞ የግል ስብዕና እድገታቸው ላይ መስራት ነው። አዳጊ ማይንድ ሴት እንዲኖራቸው ዊሴስ ውጤታቸውን ሳይሆን የሚያረጉትን ፕሮሰስ ያደነቁ መኖር እንዲችሉ ኤ ማምጣቱን ሳይሆን ለኤ ለማምጣት ያደረገውን ፕሮሰስ ማድነቅ እንዲችሉ። ይሄንን ስናረግ ሰው ሁልጊዜ ማደግን የሚፈልግ መሻሻልን የሚፈልግ እንዲሆን እናረግበት ነው። ሌላው ከ0 እስከ 8 አመት ያለው ፕሮግራሚንግ ለሰው ልጅ በጣም ትልቅ ወሳኝ ነው። ከ0 እስከ 8 አመት ፍቅርን፣ ሰላምን፣ በጎነትን፣ ባለጠግነትን፣ መስጠትን እንዲማሩ ደግሞ በተለያዩ በግቢያችንም ውስጥ በመታየዋቸው ነገሮች ሁሉ ምንን እንዲያንጸባርቁ እነዛ ነገሮች ፍሩትፉል ሆኖ በልባቸው ውስጥ ሰው መረዳትን እንዲኖራቸው ሃይማኖታቸውን የሚያከብሩ ሰዎች እንዲሆኑ በየራሳቸው ሃይማኖት ጠንካራ እንዲሆኑ ፈጣሪያቸውን የሚፈሩ ልጆች እንዲሆኑ ፕሮግራም ማድረግ ነው። ሌላው ደግሞ ሰልፍ አዌርነስ ነው። ራሳቸውን የሚያውቁ ደበረኝ እንደዚህ ሆንኩኝ የሚሉ ልጆች ሳይሆን ለምን ደበረኝ ይሄ ቆይ ሆኖ ይሄን መፍትሄ ብሰጠው ደግሞ እንዲያደርጋለሁ ብለው ሰልፍ አዌር እንዲሆኑ ልጆችን ማፍራት ነው። ሶስተኛው ኢትዮጵያዊ የሆኑ ዓለም አቀፍ ልጆችን ማፍራት ነው። ኢትዮጵያዊነታቸውን ያረሱ ያሉበት የሚኖሩበት በየዕለት ዕለት ኑሯቸው ግን ደግሞ ኢንተርናሽናሊ አውትሻይን ማድረግ የሚችሉ ልጆችን ነው። አራተኛው ትልቅ ምሰሶአችን ብለን የምናስበው አስተባባሪዎች ላይ፣ ወላጆች ላይ እና ልጆች ላይ ሶስቱም ላይ አብሮ መስራት ነው። አስተባባሪ ያልንበት ምክንያት እዚህ ግቢ ውስጥ ከገቡ ጀምሮ ቅድም እንደገለጽኩት ማንም አስተማሪ የለም። ፋሲሊቴት ነው የሚያደርጉት፣ መድረኮችን ያመቻቹላቸዋል። ልጆች ራሳቸው እየነካኩ እንዲማሩ ማድረግ ነው። ስለዚህ የምርጥ አስተባባሪነት መገለጫ ልጆቹ በሚመቻቸው ሁኔታ ከሪስክ ነፃ ሆኖ ሰዎችን በመረዳት ውስጥ ሆኖ የሚያገኙበት ኢንቫይሮንመንት ፋሲሊቴት ማድረግ ነው። ግን ያ ብቻ አይደለም፣ ላይፋቸው ላይ ደስተኞች ናቸው የአስተባባሪዎቻችን። ምክንያቱም የኖሩትን ስለሆነ ለልጆቻችን የሚሰጡት ምን አይነት ላይፍ እየኖሩ ነው፣ በየቤታቸው ደስተኛ እንዲሆኑ በህይወታቸው ላይ መስራት ነው። ሁለት ወላጆችን እዚህ መጥተው የሚያገኙትን ነገር እቤት ሲቀጠል ነው ፍሩትፉል የሚሆነው። ስለዚህ ወላጆችም ላይ እንሰራለን ማለት ነው። በሰባቱም የህይወት ዘርፎቻቸው ላይ በቤተሰብ ህይወት፣ በማህበራዊ ህይወት፣ በገንዘብ ህይወት፣ በጤና ህይወት፣ በመንፈሳዊ ህይወታቸው፣ በሰባት የህይወት ዘርፎቻቸው ላይ ወላጆቻቸውስ ምንድን ናቸው? ሊድ ባይ ኤግዛምፕል ስለሆነ ወላጆችም ላይ በመስራት የምር የሚኖሩትን ህይወት ፕራክቲካል የሆኑ ወላጆችን ለማፍራት ክትትል እናደርጋለን። በየቀኑ ኮሚኒኬት ከምናረጋቸው ጀምሮ ማለት ነው። ስለዚህ ልጆቻችን የበቁ እንዲሆኑ ፋሲሊቴት ማድረግ መስራት የሚለው ነው ማለት ነው። ስነ ምግባር ከቃል ጀምረን ከቃል አብሮ በመጫወት አንዱ አንዱን በማክበር ልጅ እናቱን በማክበር ልጅ አስተባባሪውን በማክበር አንዱ ልጅ ሌላውን በማቀፍ በመዋደድ በመደማመጥ ደረጃ በነሱ ደረጃ ወረድ ብለን አንዱ አንዱ በሚጣሉበት ሰዓት ወይም አንዱ አንዱ ጋር ሳይግባባ ሲቀር እንዴት መግባባት እንዳለባቸው በራሳቸው ደረጃ ወረድ ብለን ሁሉንም ነገር በመልካም በማድረግ እናሳያቸዋለን። ማሳየት ነው በዚህ ደረጃ ማሳየት፣ እንዲያደርጉት ማድረግ። በእነሱ ደረጃ ስነ ምግባር ጉደለ የምንለው ነገር የለም፣ ግን ምን አይነት ስነ ምግባር ይዞ እንደሚወጡ ስለምናስብ በእነሱ ደረጃ ከቃል ጀምሮ አብሮ ከመጫወት ጀምሮ ከመነጋገር ጀምሮ
የጓደኛውን ወይም አብሮ የሚጫወተውን ልጅ ስሜት እንድረዳ ባቅሙ እንድረዳ በመደገፍ ጭምር ነው ስነ ምግባር የምናስተምራቸው። አንድ የትምህርት ስርዓት ውስጥ ትልቁን ሚና የሚጫወተው ከቱሎቹ ከኢንቫይሮንመንቱ በላይ መምህሩ ነው። ለምን? የመምህሩን አቲቲዩድ ነው ተማሪዎች የሚወስዱት። በሚገርም ሁኔታ ትምህርት ቤቱን ጀምረን በፍጥነት የለቀቁ በአስተማሪዎችን በላቸው እኛ ጋር አስተባባሪ ይባላሉ። ለምን? መጀመሪያ ስማቸው ካልተስተካከለ ለማስተማር ከሆነ የሚነግረውን እንዲቀበል አስተባባሪ ናችሁ። ምርጥ አስተማሪ ተፈጥሮ ነው። ከተፈጥሮ በላይ ሰው ልናስተምረው አንችልም። እኛ ከተፈጥሮ ጋር ምንድነው እናረጋቸው? ኤክስፖዝ ነው። እርሻ ቦታ ላይ ሄደው አፈሩን ሲነካ፣ ውሃ ሲያረግበት፣ ጭቃ ሲነካ የሚማረውን ትምህርት የትኛው ማስተማሪ ሊሰጠው አይችልም። ስለዚህ አስተባባሪ ነህ አንተ የሚለው። ከዛ ስልጠናዎች አሉ፣ የግል ስብዕና ስልጠናዎች አሉ እንምንሰጣቸው። ማንነቱን ያላወቀ አስተማሪ ወይም አስተባባሪ ማንነቱን እንዲያውቅ ልጅ ሊረዳው አይችልም። ስለ ደሞዙ አስበው የሚያስተምር አስተባባሪ ስለ አላማ ብሎ ስለ ትውልድ ብሎ ልጁን ወይም ልጆቹን ሊቀርጽ አይችልም። እና ትልቁም ስራችን እዛ ላይ ነው። ከተቀጠሩ በኋላ በተከታታይ ትምርት ከማስተባበር ከመጀመራቸው በፊትም ከጀመሩ በኋላ በተከታታይ ስልጠና ይወስዳሉ። ሶስት አመት ክረምት ላይ ፓይለት ፕሮጀክት ሰርተን ነበር ለተወሰኑት ለ30 ተማሪዎችና ወላጆች ነበር የሚያስቸግሩት። አስቸጋሪ ወላጅ ነው በነገራችን። ትምርት ቤት these days ለወላጅ እሱ ስራ ሊሰራ እንዲሄድ ልጁን መጣያ ቦታ ነው። ይቅርታ እንግዲህ ይሄንን ስል ብዙዎቹ ይረዱኛል። ልጃቸው እንዲማርም ይፈልጋሉ፣ ግን ማታ ከስራ መጥተው 30 ደቂቃ 20 ደቂቃ ለመስጠት ቢዚነን አይነት ስሜት ውስጥ ናቸው። አብዛኛው ኮሙኒኬሽን ያን ያክል ቢፈጅ ነው። ስለዚህ ለልጆቹ እዚህ አሳይመንት እንሰጣቸዋለን። ኮላጆቻቸው ጋር ፎቶ ጭምር ተነስተው እንዲልኩ ዲስ ዴይስ ፎቶ የስልክ ያክል ስለሆነ ማለት ነው። ለልጆች አሳይመንት እንሰጣለን። ፎቶ ተነስተው መላክ አለባቸው። ለምሳሌ የንባብ ጊዜ ያስፈልገዋል ቤተሰቡ። ያ መድረክ ትምህርት ቤት ብታረገው ቤት ውስጥ ግን ወላጅ ቁጭ ብሎ ቲቪ በማየት እንዳለ ያጠፋባል። ማለት ሳድግ አባትም ሆነው እንዲህ ነው እናትም ሆነው እንዲህ ነው ብለው ትልቁን ትምህርት እዛ ጋር ስለሚያገኙ አብረው የንባብ ጊዜ እያነበቡ ቀርጸው እንዲልኩ ይደረጋል። ያ ማርክ አለው። ስለዚህ በአባትና በእናት ምክንያት ማርክ ከተቀነሰበት ልጅ አስበው ከማጋ እንደሚጋጭ። ይሄን ደግሞ ለወላጆች ኦሪንቴሽናል ጊዜ እንሰጣለን። ይሄ እንግዲህ አንዱ የጠቀስኩልህ ነው። ሌሎችም አሉ። አብረው የሚሏቸው ነገሮች ልጆች ሲሰጣቸው የሚሏቸው ወላጆች በጣም ደስተኞች ናቸው። አይተን እንደሆነ ህፃናት መጀመሪያ ላይ ገና ትንሽ ሆነው አረንጓዴ ወይንም ደግሞ ነጭ ወይ ጥቁር ወይ ቀይ የሚለውን ከለር አይተው በአማርኛም በእንግሊዘኛም በሌላም ቋንቋ ሲናገሩ ወላጅ ደስ ይለዋል። ይሄንን እኮ አድጎ ኤኒ ታይም ሊያቀው ይችላል። ያን ያክል አስቸኳይ ነገር አይደለም። በዛ እድሜ ላይ የሚያልፍበት ጊዜ ስላለ እሱ ላይ መግባት ያለበት ነገር አለ። ስብዕና፣ ዝንባሌው፣ ማንነቱን ማወቅ፣ የተከበረ መሆኑን መገንዘብ፣ ሌሎችን ማክበር ወዘተርፈ የሚሉትን እና እነሱ ላይ እናተኩራለን ማለት ነው። እኛ በግል በጣም ኢንስፓየርድ ነኝ። ለብዙ ሰዎችም ኢንፎርም አደርጋለሁ። ይህ ሲስተም ስርዓት እንዲሆን ነው የምንፈልገው። ከ66,000 በላይ ትምህርት ቤቶች ኢትዮጵያ ውስጥ እንዳሉ አንድ ጊዜ ሪፖርት አይቼ ነበረ እና ከዛ ውስጥ 10-15-20% ይህን አይነት ስርዓት እንዲከተሉ የአሜሪካን ሲስተም የብሪቲሽ ሲስተም እንደሚባለው ሁሉ የፍቅር አስኳላ ሲስተም ተብሎ ይሄንን ብዙ ኢትዮጵያውያን በባለቤትነት ይዘውት ትምህርት ቤት ሲከፍቱ ይሄን ሲስተም አፕላይ እንዲያደርጉት ነው አለ። የኛ የኔ የሚለው ሳይሆን የሀገራችን ከኛ ሀገር ወደ ሌላው ዓለም የሚሄድ ሲስተም እንዲሆን በርብርብ እየሰራንበት ነው ማለት ነው። ይሄ ታዲያ ሲጠይቅ ብዙ ወላጆችም ይጠይቁናል። ታዲያ ልጅ ይሄ ትልቅ ፕሮጀክት ነው ጀመራችሁ። ልጆቻችን ፕሮጀክቶቻችን ስለሆኑ ማለት ነው ኬጂ ላይ ብቻ አብቅተው ሌላ ትምህርት ቤት ስትወስዷቸው ታዲያ እንዴት ሊሆኑብኝ ነው ልጆቼ የሚሉ ይጠይቁናል። የኛ ትልቁ ፕላናችን አሁን ኬጂ ብለን ጀምረናል፣ በየአመቱ ወደ ፕሪፕ ከዛ እያልን መቀጠል እስከ ዩኒቨርሲቲ ድረስ ማስቀጠል ነው ማለት ነው። ስለዚህ ለዚህ ትውልድ እንግዲህ ዩኒቨርሲቲ ጨርሰው ሲወጡ በመክሊታቸው ብዙ እውቀት ያላቸው ሌሎች መክሊቶችንም የሚያከብሩ የኔ ነው ትልቅ የሚሉ ሳይሆን የኔ ያንተ ህብረት ነው እቺን ሀገር ሀገር የሚያረጋት እቺን ዓለም ዓለም የሚያረጋት። ስለዚህ ያንተን አክብረው የራሴንም አክብረው የሌሎችንም አክብረው ግን
መክሊታቸውን የሚያውቁ ትውልዶች በስብዕናቸው በጣም ይበልጥ ፈጣሪያቸውን የሚፈሩ ሁልጊዜ የሚያስቀድሙ ጥበብን የውስጣቸው ጥበብን የሚያዳምጡ ልጆችን ይሆናሉ ብለን እስከ ኮሌጅ እስከ ዩኒቨርሲቲ ድረስ ለማስቀጠል ነው ትልቁ ፕላናችን ማለት ነው።